ክብር ለእግዚአብሔር ይሁን። ክብር ለአንተ፣ ክብር ለአንተ፣ ክብር ለአንተ፣ ክብር ለአንተ። በጨለማ ውስጥ ብርሃን ይሆናል፣ ማዕበሉን ከፍሎ ገጥሞ አሻግሮናል። ይሄ እግዚአብሔር እንዴት ድንቅ ነው! እንዴት ግሩም ነው! ሌላ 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 ምን ይባላል? እግዚአብሔር ይመስገን። ሌላ ሌላ ሲጆቻችሁ ከልባችሁ ጋር ከፍ አድርጉና እስቲ በጨለማ ውስጥ ብርሃን ይሆናል፣ ማዕበሉን ከፍሎ ገጥሞ አሻግሮናል። ይሄ እግዚአብሔር እንዴት ድንቅ ነው! እንዴት ግሩም ነው! ሌላ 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 ምን ይባላል? እግዚአብሔር ይመስገን። እዚህ 2015 ላይ ያደረሰን ሌላ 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 ምን ይባላል? እግዚአብሔር ይመስገን። ባርክሃለን፣ እናመሰግንሃለን። አንተ ስላሻገርክን የተሻገር ነው። አንተ ስለደረስክልን ነው ዛሬ ለደረስ ነው። አንተን ስላየን ነው። በአንተ የኔ ጌታ ሰው መድረስ ስለፈለገ አይደርስም፣ አንተ ስታደርሰው እንጂ። ሰው መሻገር ስለፈለገ አይሻገርም፣ አንተ ስታሻግረው እንጂ። አንተ ረርተህን፣ አንተ አግዘህን የኔ ጌታ እችን ቀን 2015 አራተኛውን ቀን እግዚአብሔር ሆይ አንተን እንድንመለከት አንተን እንድናመልክ ኢየሱሴ እንደደረሰው እግዚአብሔር እናመስግን። እስቲ እንደደረሰ ሰው እግዚአብሔር እንዳደረሰው ሰው ብዙ ጊዜ አልተለመደም። እግዚአብሔር አራተኛ ቀን ሰጠን ስንል ያው የተለመደ ነው ምናምን ብለን ስለምናምን ነው። ግን እንዳይመስላችሁ እንኳን አራተኛ ቀን አይደለም ሰከንድ መኖር ራሱ ትንፋሾቻችን እየተነፈስን መሆናችን ራሱ እርግጠኛ ከሆነን እግዚአብሔር እናመስግናለን። ኢየሱስ ያለናል። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ከጨለማ ወደሚደነቀው ብርሃን ምን ያላችሁ እየጠራችሁ በሉስ። ወንድሞች እየጠራችሁ በሉስ። ወጣቶች እየጠራችሁ በሉስ። የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገኖች ብሎ ሾሞናል። ያ ማለት ከጨለማው ወደሚደነቀው እሱ ከጠራን ምናወራዋለን ማለት ነው። እጆቻችሁን ከፍ አድርጉና ሁላችሁም ከፍ አድርጉ ወደ ላይ እንደ ተማረከ ሰው እጆቻችሁን ወደ ላይ ከፍ አድርጉ። ያኔ ክርስቶስን እንደ ግል አዳኝ አድርጋችሁ ስትቀበሉ ከፍ አድርጋችሁ እንደ ተቀበላችሁት አይኖቻችሁን ጨፍኑና አምላካችሁን ብቻ እያሰባችሁ ሙሉ ያደረከን አንተ ነህ። ጎደለነታችንን ያስወገድክ አንተ ነህ። ጨለማዎቻችንን ሁሉ አስወግደህ ብርሃንን የሰጠህን አንተ ነህ።
በመንፈስ ሙሉ ያደረከን አንተ ነህ። በቃል ሙሉ ያደረከን አንተ ነህ። ባዶነቴ ባንተ ሲቦላ ምን ታሰበኛ ከማመስገሌ ካንተ የተቀበልኩ ላንተ እሰጣለሁ ደግሜ እባርክሃለሁ። ባዶነቴ ባንተ ስትሞላ ምን ታሰበኛል ከማመስገሌ ካንተ ተቀበልኩኝ ላንተ እሰጣለሁ ደግሜ እስቲ ባዶነቴ በሉጂ ባዶነቴ በመንፈስ ስትሞላኝ ምን ታሰበኛል ከማመስገሌላ ካንተ የተቀበልኩኝ ላንተ እሰጣለሁ ደግሜ ባዶነቴ በቃል ስትሞላኝ ምን ታሰበኛል ከማመስገሌ ካንተ የተቀበልኩኝ ላንተ እሰጣለሁ ደግሜ ድምጻችሁ ከፍ አድርጉና ክብሬ ልዘምርልህ ክብሬ ልዘምርልህ ኢየሱስ ልዘምርልህ ኢየሱስ ልዘምርልህ ክብሬ ልዘምርልህ ክብሬ ልዘምርልህ ኢየሱስ ልዘምርልህ ኢየሱስ ልዘምርልህ ክብሬ ልዘምርልህ ክብሬ ባዶነቴ ባንተ ውለት ስታረ ምን ታሰበኛል ታዲያ ከማመስገን ሌላ ካንተ የተቀበልኩኝ ላንተ ወሰጣለሁ ደግሜ እባ ባዶነቴ እስቲ ባዶነቴ በመንፈስ ቅዱስ ስትሞላኝ ምን ታሰበኛል ከማመስገን ሌላ ካንተ የተቀበልኩኝ ላንተ እሰጣለሁ ደግሜ ባዶነቴ ባንተ ስትሞላ ምን ታሰበኛል ታዲያ ከማመስገን ሌላ ካንተ ተቀብዬ ላንተ እሰጣለሁ ደግሜ እባርክሃለሁ። በእስቲ ባዶነቴ በቃል ስትሞላው ምን ታሰበኛል ከማመስገን ሌላ
ካንተ የተቀበልከኝ ላንተው እሰጣለሁ ደግሜ ደግሜ በመንፈስ ቅዱስ እንደተሞላ ሶስቲ ባዶነቴ በመንፈስ ስትሞላ ምንት ታሰበኛል ታዲያ ከማመስገሌ ካንተ የተቀበልከኝ ላንተው እሰጣለሁ ደግሜ ደግሜ ስትቦላ ምንት ታሰበኛል ታዲያ ከማመስገሌላ አንተ የተቀበልከኝ ላንተው እሰጣለሁ ደግሜ ደግሜ ክብሬ ልዘምርልኝ
ሳቆ ክብሬ ኢየሱስ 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 የሚጣፍጠኝ ስም እኔም ወደው ስቴ እኔም ወደው ስቴ አብያ ከበረው ስቲ አብያ ከበረው ስም ኢየሱስ የምታዘዘው ስም ኢየሱስ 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 ኦ ኢየሱስ የምጣፍጠኝ ስም እስቲ እኔም ወደው በይው እኔም ወደው ስም አብያ ከበረው ስም እስቲ አብያ ከበረው ስም ኢየሱስ የምታዘዘው ስም የከበረው ስም የተቀባው ስም የምወደው ስም ምኖርልኝ የከበረው ስም የተቀባው ስም የምወደው ስም ቅባት ያለው ስም ሮጦ ከፍ ከፊላ በክርስቶስ ኢየሱስ የጌታ ስም የሚጠራ ጻድቅ እስቲ ጻድቅ ከፍ ከፊላ የጌታ ስም የሚጠራ ወደ አብ በኢየሱስ በኩል ከፍ ከፍ ይላል ኢየሱስ ድምጻችሁ ከፍ አድርጉና የከበረው ስም የተቀባው ስም የምወደው ስም ምኖርልኝ የከበረው ስም ቅባት ያለው ስም የሚያኖረኝ ስም የሚያሰምረኝ ስም እጠራዋለሁ ኢየሱስ
ኢየሱስ ሕይወታችን ላይ ያለ ስም ኢየሱስ ኑሯችን ላይ ያለ ስም ኢየሱስ አገልግሎታችን ላይ ያለ ስም ኢየሱስ ምድራችን ላይ ያለ ስም ኢየሱስ ይሄንን ስም ኮን የተሸከምነው ይሄንን ስም ይዘን ኮን እየወጣን እየገባን ያለነው ይሄንን ስም ይዘን ኮን እያፈራን ያለው ይሄን ስም ይዘን ኮን ብርሃን ሆነ ደቀየሩ ብርሃን ሆነ ደቀረነው ይሄንን ስም ይዘን ነው ባዶነቴ ባንተ ሙልት ስታረገው ምኔ ታሰበኛ ካንተ የተቀበልኩ ላንተው እሰጣለሁ ደግሜ ባርክካለሁ ባዶነቴ ባንተ መንፈስ ስትሞላኝ ምኔ ታሰበኛ ከማመስገን ሌላ ካንተ የተቀበልኩ ላንተው እሰጣለሁ ደግሜ ክብሬ ልዘምርለ ኢየሱስ ዘምርላችሁ ሲ አው ኢየሱስ ልዘምርለ ሁሉ ትኩረትን የሚያዞር ኢየሱስ ሕይወታችንን የገነባው ኢየሱስ ይሄ ኢየሱስ ምን አይነት ነው ላንቺ ምን አይነት ነው ላንተ ወንድሜ ምን አይነት ነው ወንድሜ ላንተ ምን አይነት ነው እናቴ ላንቺ ለኔና ላንቺ ላንተ ወንድሜ ፍቅሩ ተፈትኖ ወርቆ ነው ተገኝቷል ወርቆ ነው በመከራ አልፎ ነፍሱን ለሚሰጥ ራሱን አዋርዶ ራሱን አዋርዶ ፍቅሩን አሳይቷል ፍቅሩን አሳይቷል ከፍቅሩ እጅ መሃል ኢየሱስ ፍቅር ማንም የለኝ እስቲ መላለስ
በዚው ምድር ላይ ነፍሱ ለኔ እውነተኛ ወዳጄስ ነው ማንም የለኝ ኢየሱስ በላይ ስመላለስ በዚች ምድር ላይ ነፍሱ ለኔ ቢዛ ያረግ እውነተኛ ስለዚህ ክብሬ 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 ልዘምርልህ ክብሬ ልዘምርልህ ኢየሱስ ልዘምርልህ ኢየሱስ ፍቅሬ ልዘምርልህ ኢየሱስ ሳዘንም ያዝናናኝ አይዞ የሚለኝ ከጎኔ የሚቆይ የሚያበረታኝ ፍቅሩ ማይለወጥ ሁሌያው የሆነ ከራሱ አስበልጦ ሳዘንም ያዝናናኝ አይዞ የሚለኝ ከጎኔ የሚቆም ፍቅሩ ማይለወጥ ሁሌያው የሆነ ከራሱ አስፈልጦ እግዚአብሔር አለልኝ ለኔ ላንቺ ላንተ እግዚአብሔር አለልኝ እኔ አለልኝ ለኔ አምላኬ አለልኝ እስቲ አምላኬ አለልኝ አለልኝ ለኔ አምላኬ አለልኝ አንተው ትበቃኛለህ አንተ የኔ ጌታ ሌላ ምን ሲያሸኛ አንተ ጌታ ይሁን ሌላ ምን ሲያሸኛ እግዚአብሔር አለልኝ እግዚአብሔር አለልኝ ድምጽሽን ከፍ አድርጊና እግዚአብሔር አለልኝ ኢየሱሴ እግዚአብሔር አለልኝ አለልኝ ለነፍሴ ጥያቄ ጽኑ መልስ የሆነ በጎና ቸር ሆኖ ልቤን ያሳረፈኝ
እግዚአብሔር ካለልኝ ምን ያስፈልገኛል? የሱ የለምና ለኔ ስለዚህ ክብሬ ልዘምርልኝ ኢየሱሴ ክብራችን ነህ። ወገኖቼ እግዚአብሔር አስራ ሁለት ኖራትና እችን አራት ቀን በደስታ በጤንነት አሳልፏችሁ ከሆነ እጆቻችሁን ከፍ አድርጉና ወደ ላይ ከፍ አድርጉና እንደዚህ ብሉ። በልዑል አምላክ መጠጊያ መኖሬ፣ ሁሉን በሚችለው ጥላ ስር ማደሬ፣ ይሄ ካላስመካ የቱ ያስመካኛ? መታመኛ አይሌ ከስንቱ አስጥሎኝ፣ በክንፎቹ መሃል በላቦቹ ጋርዶ ከጠላት ፍላጻ አንዱም አላገኘኝ። ይሄ ካላስመካኝ የቱ ያስመካኛል? መታመኛ አይሌ ከስንቱ አስጥሎኛል። በአጠገቤ ሺ በቀኜም አስር ሺ እየበተነልኝ ሆኛለው ድለሽ። ይሄ ካላስመካኝ የቱ ያስመካኛል? መታመኛዬ ከስንቱ አስጥሎኛል። አስጥሎኛል እንዲህ አድርጎ ከአንደበቴ ምስጋና ነዶ አስሎኛል እንዲያርጎ ካንደበቴ ምስጋና ነዶ አስሎኛል እንዲያርጎ ካንደበቴ እልታ ለጌታ አስሎኛል እንዲያርጎ ኢየሱስ ያድና። ኢየሱስ ጌታ እኮ ነው። እስቲ አሜን በሉ። አሜን እህቶች ወንድሞች፣ አሜን በሉ እስቲ። አሜን በሉ እስቲ። እግዚአብሔር አንዳንዴ ያቆየን
አመናችሁ ማላመናችሁ እግዚአብሔር ራሱን እንድናመልክ ብቻ ለምን አቆየሽ እዚህ ምድር ላይ ከስትንፋስሽ ጋር አብሮ ያቆየሽ ለምንድን ነው ልታመሰግኝ ልታከብሪው ሃሌሉያ እንደው እለት እለት ምንኖራቸው ኑሮዎች እግዚአብሔር ሲሰጠን አመስግነና ካለ እግዚአብሔር በጣም ብዙ ነገር ቢሰጠን እንደማንገኝለት ስለሚያቅ የለቱን እየሰጠን ያኖረናል የለቱን እየሰጠን አለው ካጠገብሽ ይለናል አለው ካጠገብ ይለናል ይሁን የዘላለማችን ብንሰጠን እግዚአብሔር ፊት እንገኛለን በጥቂቱ ያኖረን ጌታ ኮ ስናመሰግን ይሁነት ምንም ምንም ብታስቡት እግዚአብሔር ያኖራል ይሁነት ያኖራል ይሁነት ያኖራል ስለዚህ ጎዶሎ ነገሮቻችንን ቆን እየሸፈነ ቆን ያኖራል ባዶነታችንን ጨለማ የነበረውን ሰውዬ ወደ ብርሃን ያመጣሱ ለዛውም ብርሃን ቆለ ወደሚደነቅ ያሚደነቀው ደግሞ ክርስቶስ እኮ ኢየሱሳችን እኮ አንቺ ውስጥ አለ ስትንቀሳቀሽ አብሮሽ ይንቀሳቀሳል ስታወሪ አብሮሽ ያወራል ስትናገሪ አብሮሽ ይናገራል ስትዘምሪ አብሮሽ አረ ከዚህ በላይ ልታጅብ ተባለ ጌታ
ፊትን አይቶ ሲፈርድ ጌታ ግን የለበት ነው ሁሉንም እንደ ሥራው አይቶ ነው የሚከፍለው በፍርዱ አይጸጸት ለካ እንዲህ ነበር አይል አስተዋይ ጥበበኛ እሱ ነው የኔ ዳኝ ሰው ፊትን አይቶ ሲፈርድ ጌታ ግን የለበት ነው ሁሉንም እንደ ሥራው አይቶ ነው የሚከፍለው በፍርዱ አይጸጸት ለካ እንዲህ ነበር አይል አስተዋይ ጥበበኛ እሱ ነው በደብደበ
መንገዴን አልሰጥም አልፈቅድም ጉልበቴን እንዲላለ ግሩም ነው ልቀነው በልጫ በጨብጨባ
ዳኛዬ እሱ ነው የኔ ዳኛ ዳኛዬ እሱ ነው የኔ ዳኛ ዳኛዬ እሱ ነው የኔ ዳኛ ዳኛዬ እግዚአብሔር ክንደ ብርቱ ተቀምጦ በችሎቱ አይፈራ አያዳላ አይዋሽም እንደሌላ አፉ በፍርድ አይስት ሚዛኑ ትክክል ነው በኔ ላይ ሳይሆን ለኔ ፈረደ ሊመደኝ ዳኛዬ እሱ ነው የኔ ዳኛ ዳኛዬ እሱ ነው የኔ ዳኛ ዳኛዬ እሱ ነው የኔ ዳኛ አንተ ነህ የኛ ዳኛ ሊፈረድብን ስልል በመትካችን የገባህልን ኢየሱስ ባጣታችን ምክንያት ሙታን የነበረን እኛን እግዚአብሔር ሆይ በዛው እንዳንቀር ልጅን ኢየሱስ ክርስቶስ ልከ በመትካችን ምትክ ያደረክልን ዳኛዬ እሱ ነው የኔ ዳኛ ዳኛዬ